መግባትና መውጣትና ካስተናጋጁ ማስተዋሻ የተቀነጨበ ከበውቀቱ ሲዩ ዝናቡ እየሳሳ ሲመጣ በክፍሉ ውስጥ ታግቶ የቆየው የተስተናጋጆች ድምር ድምጽ ተለቀቀ። እንዶፍ ጉባኤ የተደበላለቀው ህምህምታ ቀስ በቀስ እየጠራ መጣ። ተባራሪ የወሬ ግንጣዮችም ይሰሙ ይጀመር። ቦምቦሊኗችሁ በጣም አሪፍ ነው። ቦምብ ፍንዳታ ደረሰ የሚባለው እውነት ነው? እውነቴን ነው የምልሽ፣ አገሪቱ ያለችበት ሁኔታ ተስፋ አስቆራጭ ነው። እኔ ያዘዝኩት ተቆራጭ ነው። ይህ ነው ሐሰን፣ ይህ ነው። በቅርቡ የተቀጠረው አዲሱ አስተናጋጅ አባተ ማስተናገድ ብርቅ ሆኖበት ከጠረጴዛ ጠረጴዛ ይሯሯጣል። ተስተናጋጅ ጠጥቶ ሳይጨርስ አባተ የቡና ብርጭቆውን ያነሳል። አረገና ነኝ ሲባል ላሙቅልዎ ብዬ ነው ብሎ ይመልሳል። ከሽንት ቤት የተመለሰ ተስተናጋጅ እርጥብ እጁን ሲያራግፍ ካይ ምግቡ እንዴት ነበር ብሎ ይጠይቃል። ደግሞ ከተቀጠረበት ቀን አንስቶ እስካሁን ፈገግታው አልተከደነም። እንዲህ አይነቱ ቆሞ ቀረ ፈገግታ በድግምት እንጂ በደስታ የሚገኝ አይመስለኝም። አሁን የሆነ ሰውዬ ሲገባ ተንደርድሮ ሄዶ ምን ላምጣልህ አለው። ተስተናጋጁ ጭቁን ፈገግታ እያሳየ 10 ደቂቃ ልቆይ አለ። እንግዲህ ከብዙ ዓመታት የአስተናጋጅነት ልምዴ እንደተገነዘብኩት አንድ ተስተናጋጅ 10 ደቂቃ ልቆይ ካለ ችስታ ወይም ኪሰበራ ነው ማለት ነው። ወደ ካፌ የመጣው ዝናቡን ለማስባራት ወይም መሄጃ ስለሌለው ነው። አባታ ግን ይሄ አይገባው። የግድግዳ ሰዓቱንና ሰውየውን እያፈራረቀ ሲመለከት ከቆየ በኋላ 10 ደቂቃ ሞልቷል፣ ምን ላምጣልህ ብሎ ድርቅ። ከጥቂት ደቂቃዎች በኋላ ካፌያችን ካለበት ሕንፃ 7ኛ ቆጥ ላይ የሚሠራ የሕግ አማካሪ አምቦ ውሃ ይምጣልኝ ብሎ በስልክ አዘዘ። እውነት ለመናገር 7ኛው ቆጥ ላይ የተቀመጠ ሰው ለሰማይ ስለሚቀርብ ከደመና ጠልቆ ቢጠጣ ይቀለዋል። መክሊትም ሰውየው እኔን ስለሚያስቸግረኝ አንተ አስተናግደው አለች። እሺ ከማለቴ ተጸጸትኩ። ከጥቂት ደቂቃ በፊት መብራት ስለጠፋ የእርገት ማሽኑ ወይም ሊፍቱ መስራት አቁሞ ነበር። ስለዚህ በአንድ እጄ አምቦሃውን ይዤ በሌላ እጄ የመወጣጫውን ድጋፍ ተመርኩ ይዤ በየእርምጃው እንደታነቀ ሰው በጭንቅ እየተነፈስኩ ወጣ ጀመር። ይህን ፎቅ የሠራው ሰውዬ በሕይወት ካለ ዕድሜው ይጠር፣ በሕይወት ከሌለ ዘላለሙ ይጠር። ተጨማሪ እርግማን ለማውረድ ፈልጌ ነበር፣ ግን ከአምስተኛው ፎቅ በኋላ እንኳንስ መርገም ማሰብ ተሳነኝ። 7ኛው ቆጥ ላይ ደርሼ የሕግ አማካሪውን ቢሮ ሳንኳኳ ግቢ ተባል። ይሁን እንጂ የሕግ አማካሪው መክሊት አለመሆኔን ሲያይ ተበሳጭቶ የአምቦ ውሃው መክፈቻ ስላረጀ ቀይረ ተመለስ ብሎ አዘዘኝ። እንደገና ወርዶ መመለስን ሳስብ በቢሮ መስኮት ወደ ውጭ ተወርወር ተወርወር የሚል ሐሳብ መጣብኝ። ለካ አንዳንድ ወጣቶች ራሳቸውን ከ7ኛ ፎቅ የሚወረውሩት ወዶ አይደለም፣ ለመውረድ ስለሚቀል ነው። በዚህ አይነት አምቦ ውሃ ቅዳ አምቦ ውሃ መልስ ስዳፋ ቆይቼ ላቢን ከግንባሬ ላይ እያበስኩ ወደ ነበርኩበት ቦታ ስመለስ መክሊት ከነበረችበት ቦታ ንቅንቅ ሳትል ቅድም ለእኔ የጀመረችልኝን ወሬ ለራሷ ስትጨርስ አገኘኋት። ዝም ብሎ ቁጭ ማለት ያዋጣሻል አልኳት። ምን ነው እንዳልባረር ፈራህ ስትል ጀመረች። ካልክስ የምባረርበትን ሰበብ እየፈለግኩ ነው። ያን የሆነ ፕሮሰስ ጀምሮልኛል። ከ3 ወር በኋላ ይዞኝ እልም ነው ወደ ጀርመን። እንዲህ ያለውን ቁም ነገር ዛሬ ማን ያውቃል? ለነገሩ ገና ከጅምሩ ለቁም ነገር እንደሚፈልገኝ አውቀው ነበር።
ያኔ እንደተገናኘን ራት ጋበዘኝና እኔ ለማስደሰት እንጀራ በላ። እንጀራ ሲቆርስ ብታዩ በሳቂ ገድለሃል። መቼም እንጀራ ይቧጥጣል እንጂ እንጀራ ይቆርሳል አይባልም። ያን ቀን ታሟደር በመታመሙ ባዝንም የኔን ባህል ለማክበር እኔን ለማስደሰት ሲል እንጀራ በልቶ ስለታመመ ደስ አለ። የሚያፈቅረኝ ሰው አይሞት እንጂ ለእኔ ብሎ ትንሽ ቢሰቃይ ምን ችግር አለው? ዝናቡን ለማስባራት በረንዳ ላይ ችፍግ ብለው ቆሞ የነበሩት ድሆች የቡትቶ ጥረናቸውንና ትዝታቸውን ትተው እየተንጠባጠቡ ሲሄዱ ከመካከላቸው አንድ ትንሽ ልጅ ቀርቶ በሩን በዝግታ ከፍቶ ከገባ በኋላ ጎዳና ነው ቤቴ ብሎ ጀምሮ ጥለውኝ ሞተዋል እናትና አባቴ ብሎ ከማጠናቀቁ በፊት አባተ ደርሶ እጅጌውን ይዞ ወደ በሩ ጎተተው። ይሁን እንጂ አንዲት የቋንቋ ተማሪ ሴትዮ ከወንበሯ ብድግ ብላ በአባተ ጆሮ የሆነ ነገር ስታሾካሾክ አባተም ራሱን ሲያነቃነቅ አየሁት። ከዚያ አባተ ልጁን ብቸኛ ወንበር ላይ ጎልቶ ወደ ጓዳ ገባ። ልጁ እንደተጋበዘ እንጂ ምን እንደተጋበዘ ስላላወቀ በጉጉት ወደ ጓዳው በር ይመለከት ጀመር። ከጥቂት ደቂቃዎች በኋላ አባተ በቲማቲም የተጠበሰ ስጋ ይዞ ከወጣ በኋላ በልጁ አቅጣጫ መቶ ከልጁ በኋላ በተቀመጠ ተስተናጋጅ ጠረጴዛ ላይ አስቀመጠው። ልጁ ምራቁን ሲውጥ ጉሮሮው እንደ ቴርሞሜትር ከፍ ዝቅ ስትላየው። አባተ እንደገና ወደ ጓዳ ገብቶ ሲወጣ ሻይና ጥቂት የተቆረሰበት ዳቦ በትሪ ይዟል። ልጁ ዳቦና ሻዩን ሲያይ ኧረ የለፈኝ በሚል አይነት ጣራጣራውን መመልከት ጀመረ። አባተ ግን አላለፈው። ጠረጴዛው እስኪወዛወዝ ድረስ ትሪውን ገጭ አድርጎ አስቀምጦለት ሄደ። ልጁ መብላት ሲጀምር ከላይ እስከታች ገመገምኩት። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ጥቅስ የተጻፈበት ለአዋቂ ገላ የሚሆን ቲሸርት ለብሶ ነበር። በእርግጥ በጥቅሱ ላይ ያለው እግዚአ የሚለው ቃል በድፍ ስለተዋጠ የጥበብ መጀመሪያ ብሔርን መፍራት ነው የሚል ጽሑፍ ብቻ ይታያል። አጠገቤ የተቀመጠችው መክሊት ወሬዋን ቀጠለች። ከያን ጋር ወደ ጀርመን ልበር ጥቂት ቀን ሲቀረኝ ለሳሚ ምርር ያለ ደብዳቤ ጽፍለታለሁ። ለነገሩ በካሴት ቀርጬ ካላኩለት በቀር ደብዳቤ ሆነ ያነበው። ንባብ እኮ ደመኛው ነው። ግን እኮ ከሚያነቡ ሰዎች የበለጠ ጭንቅላት ነበር። አንድ ቀን ሳሚዬ የስፖርት ጋዜጣ እንኳን አታነብም ብዬ ጠየቅኩት። የመለሰልኝ መልስ እስክ ሞት አረሰውም። ምን አለ መሰለ? አይኔን አይን ባንክ ለመስጠት ቃል ገብቻለሁ። የማላነበው አይኔን ለመጪው ትውልድ መቆጠብ ስላለብኝ ነው። አሪፍ አይደል? አሁን ግን ሁሉም አልፏል። አዲስ ህይወት ውስጥ ገብቻለሁ። ሳሚ ይህን እንዳያቅልኝ ይፈልጋለሁ። ነገ ለመጨረሻ ጊዜ አገኘዋለሁ። እኔ ጋ ያው ያሉት 3 የልጅነት ፎቶዎቹን እንድመልስለት ይፈልጋል። ለነገሩ ፎቶዎቹ ሰበብ ሆኑ እንጂ እኔን ለማየት ነው ፍላጎቱ። የዛሬ ወር ገደማ ፎቶውን ልሰጠው ተቀጣጥረን ተገናኘ። ግማሽ ቀን ሙሉ ስናወራ ከቆየም በኋላ ፎቶውን ሳይጠይቀኝ ሄደ። እኔም ረስቼው አላነሳውበት። አሁን እንደገና አምጪ ብሎ ደውለልኝ። ቆይ ምን አስተያየት አለ? በህፃንነቱ የተነሳው 3 ፎቶ ካለው በእውነቱ እድለኛ ሰው ነው አሉ። እንዴት? እኔ ህፃን በነበርኩበት ጊዜ ፎቶግራፍ መነሳት በጣም ከባድ ነበር። እንዲያውም ከዛ በፊት እንደገለጽኩት በእኛ መንደር ፎቶ ከተነሱ ሞተው የተነሱ ይበዙ ነበር። በተለይ ፎቶ ለብቻ መነሳትና ጉርድ ፎቶ መነሳት ፎቶ እንደማባከን ይቆጠራል። ካሜራ ያዥ ጋር የመገናኘት አጋጣሚ ያለው ሰው ዘመድ እንኳን ቢያጣ ከጠመንጃውና ከውሻው ጋር አብሮ ይነሳ ነበር። ትዝ ይለኛል የ3ኛ ክፍል ተማሪ ሳለሁ የትምህርት ቤታችን የመዝገብ ቤት ኃላፊ የወላጅ ጉርድ ፎቶግራፍ አምጣ ሲለኝ እንጀራ አባቴን በቁም የተነሳውን ፎቶ ከወገቡ ላይ በመቀስ ቆርጬ ወስጃለሁ። ከእኛ ቤት ትንሽ ፈንጠር ብለው የሚኖሩ ሀብታም ቤተሰብ ደግሞ በ2 ዓመት አንዴ ፎቶ ይነሱ ነበር። ታዲያ አንድ ቀን ፎቶ አንሺው ካሜራውን ሲያቀባብል በፎቶ ተነሹ ጀርባ የማልፋስ መስዬ እግሬን እያዘገየሁ ተራመድኩና
አብሬ ፎቶ ተነሳሁ። ከጥቂት ጊዜ በኋላ ባለቤትየዋ ለንግዳ የፎቶ አልበም ሲያስጎበኙ፣ ይሄ ባለቤቴ ነው፣ ይሄ ልጄ ነው፣ ይሄ ደግሞ በስህተት የገባ የጎረቤት ልጅ ተረከዝ ነው ብለው ያሳያሉ። ሌላ ጊዜ ደግሞ የፋፋ የዱቄት ፋብሪካ ለፖስተር የሚሆን የሕፃን ምስል ፈልጎ እኛ ሰፈር ሲመጣ እኔን አየኝ። በጣም ወፍራም ሕፃን ነበርክ ማለት ነው አለችኝ መክሊት። ወይ ወፍራም! በእርግጥ ፋፋ የዱቄት ፋብሪካ ለፖስተር የሚመርጣቸው ሕፃናት ወፍራም ናቸው። በአንድ ወቅት ላይ ግን ለለውጥ ያህል ቀጭን ሕፃን ተፈለገ። እሺ፣ ከዚያ እኔን አነሱኝና ፖስተሩ ላይ በምስሌ ስር ፋፋ ያልተመገበ ሕፃን ይህን ይመስላል ብለው ጻፉበት። ውይ እኔ ጌታ አለችና መክሊት ጉንጭን ሳመች። በጣም ስለተደሰጡ በረንዳው ላይ ወጥቼ ቀና ብዬ ኮኮብ ዝቅ ብዬ አደይ ባይን ይፈለው። ይሁን እንጂ ይሄ ስሜት ያልቀጠለም። ከካፌው በረንዳ ፈንጠር ብለው ከቆሙት መኪኖች መካከል ጭንቅላቷን የሸሸገች ኤሊ የምትመስል ቮልስ በጥሩምባ ጠራችኝ። ሲሄድ በቮልሱ ውስጥ ያለው ሰውዬ ወተት እንዳመጣለት አዘዘኝ። የመክሊትን ነገር እያሰብኩ ስለነበር የባለ ቮልሱን መልክ በቅጡ አላስተዋልኩትም። ለምልክት የያዝኩት ቮልሷን ነው። ይሁን እንጂ ወተቱን ይዤ ስመለስ ሌሎች ሁለት ነጫጭ ቮልሶች በተርታ ተሰልፈው ቆመዋል። በቮልሶቹ ፊት ለፊት ለጥቂት ደቂቃ ግራ ተጋብቼ ቆም። ወተት ያዘዘኝም ባለ ቮልስ ቆይ እንዴት ልለይ? ከጥቂት ደቂቃ በኋላ ግን መላ መጣልኝ። ከሶስቱ ባለ ቮልሶች መካከል ጥጃ የሚመስለው መርጬ ሄድኩና ወተቱን አቀበልኩት። ለስላሳው ክንፍር ሰምሳም አርገሽ እንዲያውስ እንዲያውስ በረጅም ጣቶችሽ ትቆልቆል አርገሽ በሳንቃው ደረትሽ ነጠፋ አድርገሽ በሽታይም ጥፋ እንቅልፍም ወሰደኝ ምነው እንደ ትናንቱ ዛሬም በደገምችኝ ሳምሳም አድርጋኝ ከከንፈሬ ላይ እንቅልፍ አልወስዳለኝ አበሳዬን ላይ በለስላሳው ከንፈር ሳምሳም አርገሽኝ በረጅም ጣቶችሽ ደንቆልቆል አርገሽኝ በሽታዬም ጠፋን እንቅልፍም ወሰደኝ ምነው እንደ ትናንቱ ዛሬም በደገምሽኝ እንዲህ ያለው ሰው እንደ ጎዳኔ አልወጣልሽም የጥሩ አፍን መጣ መሰለኝ ቀረ ልማዴ ተከፍቶ ማደሩን አይወደውም ሆዴ በለስላሳው ከንፈር ሳም ሳም አርገሽ በረጅም ጣቶችሽ ደቆልቆል አርገሽኝ በሳንቃው ደረትሽ እንደው ነጠፋ አድርገሽኝ በሽታዬም ጠፋ እንቅልፍም ወሰደኝ ምነው እንደ ትናንቱ ዛሬም በደገምሽኝ አቅፍ አቅፍ አርገሽ አርገሽ ሳምሳም እናት እንደሌለው እንደ ስስታምን
እንዲያውስ በለስላሳው ክንፍር ሳምሳም አርገሽኝ በረጅም ጣቶችሽ ደንቆልቆል አርገሽኝ በሽታዬም ጠፋን እንቅፍልም ወሰደኝ ምነው እንደ ትናንቱ ዛሬም በደገምሽኝ እንዲህ ያለው ሰው እንደ ጎዳና አልወጣልሽም የጡርባ ፈና መጣ መስልኝ ሄደ ልማዴ እንደው ከከፍቶ ማደር አይወደውም ሆዴ በለስላሳው ክንፍር ሳም ሳማርገሽኝ በረጅም ጣቶችሽ ይቂ ደንቆልቆል ማርገሽኝ ከሳቃው ደረትሽ ለጠፋ አድርገሽኝ ለሽታይም ጠፋ እንቅልብም ወሰደኝ ምነው እንደ ትናቱ ዛሬም በደገምሽኝ Yeah.